ምንድን ነው የኔት ምን እንታዘዝ let's go let's make it for no man nigga misama joro yelenyም man nigga la dame de calci de man nigga መጀመሪያ ወሸናን ተገረስ የሰካራም ጣፋ የመሰሉ ጓደኞች ንጋ ማን ተላገር ያረጉኝ ሞክራሉ ስለ ራፕ ንጋ መልካል ፈልግ ማን ንጋ አሳራስ ነው ንጋ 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 አይቻልም አይቻልም አይሆንም ዳነኝ እኔ በዚህ ጊዜ በአንድ ሺ ብር አስፌዛ እግር ይበላል። አንድ ሺ ብር አስፌዛ ሰጥቶ የምናበላው ነው ነው ወይስ ቁርስ በልቶ ምሳና እራት አይደግምም? ዛሬ ብቻ ይምጣና ምግብ ይበላኝ እግር ይበላል። ሰላም ውዴ ምሳ ምሳ እኔ ምን አታፍርም? አንድ ሺ ብር አስፌዛ ሰጥተኸኝ ምሳ ብላ ስመጣ እንዴ ለምን አፍራለሁ? ባንድ ሺ ብር መሳል በላ እግር ብላ እና ለምን ላርክ ማጣፍት ወደ ሰጠሽኝ ስንት ብር ልስጥሽ? አጡም እንደሚጣፍጥ ማን ያሳልጋል? ባንድ ሺ ብር አይደለም ወጥ ምራቅ አይጣፍጥም። እኔ ወጡን አጣፍጭልኝ እንጂ ለገንዘቡ አታስቢ። ምን ችግር አለው? ፈርሃን ባልትና ያለ ፈርሃን ባልትና ወጥ እንደሚጣፍጥ ፈርሃን ባልትናን ብቻ ግዛልኝ። ውዴ ዋው ፈርሃን ባልክና ዛሬ ገና ወጤ ታፍተሃል። እንደኔ ወጣቱ እንደሚጣፍት ትፈልጋላችሁ? እንግዲያውስ ፈርሃን ባልክና ይጣቀሙ። ፈርሃን ባልክና ድንቅ ኢትዮጵያዊ ጣዕም ምን አንም ቢሆን ብሩ አይበጋኝም። በርሶ መጀን ይሄ ወንድሜ ጸጋዬ ባንድ ቀን ስጣፋን ሮሞ መናገር ይፈልጋል ለዛ ነው የመጣ። እቺ ነገር ሰደበት ባንዴ ከመናገር ትችላለ። ሽጌቴ ሽጌቴ ሳች አው ነፋን ሮሞ መናገር ትችላለ ጸጋዬ ከነኛተ ሰይትና ያዝና ባይታሩም ይባላል ለማለት ሰይትና ምን ሰይትና አህያ አህያን ማለት ነው። ሌላ በቃ ሰው በጣም በደስተኛ ወዳለሁ ሰውን አቀፍራለሁ አፍቅራለሁ የሰው ፍቅር ነው የምፈልገን ደስ ብዬ ማለት ነው። ሰው ባይሆን ሰው ምን አለበት ይሆናል። ሰው አይሆንም ማለት አይሆንም። ሰው ደስ የሚል ነገር ነው። ሰው ይሆናል። ሰው ጥሩ ነገር ችግሯ ምንድነው? የሷ ችግር ምንድነው? ልታሳብደኝ ምን ሆንክ? በድርያራታ ምን አረገ? ሁለቱን ቆልቀትቼ ይገባው አንዱን ጥበሺ አንዱን ቀቅ ያልኳት እኔ ቀቅ ያልኳትን ጠብሳ አሬ ጥበሺ ያልኳትን ቀቀለች። በምን አወቀ አንተ? ያስታውቃል ለመጣላ ፈልገ ነው። ለመጣላ ፈልገ አይደለም ለመጣላ ፈልገ ነው ዝም ብለ አይደለም። እኔ ስጀምር ጥበሺ ያልኳትን አላቀም ቀቅ ያልኳትን አላቀም። የለም አንተ ችግር ምንድነው? ለምን